ሰላም ሰላም ውድ የቻናሌ ቤተሰቦች እንኳን ወደ ዋሪቴክ በሰላም መጣችሁ። ለዛሬ አንድ አሪፍ የሆነ ላውንቸር ይዤላችሁ መጥቻለሁ። ቻናሌንም ሰብስክራይብ ላይክ ማድረጋችሁን እንዳረሱ። ላውንቸሩ ይሄን ይመስላል። እዚህ ጋር እንደምታዩት አሪፍ የሆነ ላውንቸር ነው። ሲከፍትላችሁ በዚህ መልኩ ነው። ይሄኛው ላውንቸር ከሌላው የሚለየው ልክ ሲከፍትላችሁ በዚህ መልኩ ነው የሚያመጣላችሁ። እዚህ ከላይ የምትመለከቱት ሶስት አይነት ምልክቱ ልክ ስነኩ መሀል ላይ ያለውን እዚህ ጋር እንደምታዩት ይሄንን ስነኩት በዚህ አይነት ስታይል ያስቀምጥላችኋል ማለት ነው። የአራት ማዕዘኑን ደግሞ ስነኩት በዚህ አይነት ስታይል ነው የሚያስቀምጥላችሁ። ሌላኛው ሄል ላውንቸር የሚለየው እዚህ ጥግ ላይ ሶስት ነጠብጣቡን ከላይ ያለውን ስነኩት በዚህ መልክ ያመጣላችኋል ማለት ነው። መጀመሪያ ላይ የምታገኙት ግሪድ ታይፕ የሚለው በዚህኛው ስታይል ነው የሚያስቀምጥላችሁ። እዚህ ጋር ላስት ታይፕ የሚለው ደግሞ በቅድሙ እንዳየነው መጀመሪያ ላይ ሲከፍትላችሁ በነበረው በዚህኛው እንትን ነው የሚያስቀምጥላችሁ፣ ስታይል ነው የሚያስቀምጥላችሁ ማለት ነው። ሌላኛው እዚህ ጋር እንደምትመለከቱት አይከን ታይፕን አይከን ፓዲንግ እና ግሪድ ክላውንስ ለምን ይጠቅመናል ካላችሁ እዚህ ጋር እንደምትመለከቱት ልክ ይሄኛውን ሳይዝ ሲጨምሩት የአፕሊኬሽኖቹ ሳይዝ እያነሱ ይመጣሉ። የአፕሊኬሽኖቹን ሳይዝ ለማሳነስ ከፈለጋችሁ ልክ ይሄኛውን ትጨምራላችሁ ማለት ነው። እዚህ ጋር ደግሞ የሚጠቅማችሁ ለምሳሌ እዚህ ጋር የምትመለከቷቸውን የአፕሊኬሽኖቹን ሳይዝ በዚህ መልክ ነው የሚያስቀምጥላችሁ። ነገር ግን ይሄን ነክታችሁ ልክ ስትወጡ አያመጣላችሁ ማለት ነው። ለምን አላመጣልኝም ካላችሁ እዚህ ጋር አይከኑን መጨመር አለባችሁ። አይከኑ ልክ ሲጨምር የአፕሊኬሽኖቹ ሳይዝ ልክ በፈለጋችሁት እናንተ ባስቀመጣችሁት ይመጣላችኋል ማለት ነው። እናንተ በፈለጋችሁት እዚህ ጋር የፈለጋችሁትን ሳይዝ ከለር የመረጣችሁ መጠቀም ነው ማለት ነው። አሪፍ የሆነ ላውንቸር ነው። እዚህ የሰርች ምልክቱን ደግሞ ስነኩት የፈለጋችሁትን አፕ ወደው ፊት ለፊት እንዲያመጣላችሁ ይረዳችኋል። ለምሳሌ ዩቱብ ብዬ ብጽፍ እዚህ ጋር ዩቱብን ፊት ለፊት ላይ አመጣልኝ ማለት ነው። እና አሪፍ የሆነ አፕሊኬሽን ነው። እሱንም ከፕሌይ ስቶር ማውረድ ትችላላችሁ። ፕሌይ ስቶራችሁን ቀጥታ በመክፈት አይፎን ለያዛችሁ አፕ ስቶራችሁን ከፍታችሁ አንድሮይድ ስልክ ለያዛችሁ ፕሌይ ስቶራችሁን ትከፍቱና የሰርች ቦታው ላይ ኔክስትሮን ላውንቸር ብላችሁ ልክ ሰርች ልታደርጉ ስትሩ 2024 ይሄኛውን ያመጣላችኋል። የ2024 የወጣ አፕሊኬሽን ነው። ልክ አፕሊኬሽኑን እንዲህ ስነኩት እነዚህን አፕሊኬሽኖች ያመጣላችኋል። እናንተ የምታወርዱት ይሄኛውን አፕሊኬሽን ነው አሁን ያሳየዋችሁን ከፈለጋችሁ ማለት ነው። ልክ እንዲህ ስነኩት በዚህ መልክ ያመጣላችኋል ማለት ነው። እኔ አሁን አውርጄ የተጠቀምኩበት ስለሆነ ይሄን ይመስላል። የሰውም አስተያየት ይሄን ይመስላል። አሪፍ የሆነ አፕሊኬሽን ነው። ሰው ወዶታል። አሪፍ የሆነ አፕሊኬሽን ነው። አፕሊኬሽኑ